ነገር እንደዚህ ራሳቸው ዝቅ በማድረግ ቆም ብሎ ነገሮችን ማሰብ አለባቸው። አሁን ብዙዎቻቸው ከራሳቸው ጋር እንኳን ጦርነት የከፈቱ ይኖር ይገባል። ለራስ ትልቅ ቫሊዩ አንቺ ድንቅ የሆንሽ ፍጥረት ነሽ። ስለዚህ ያ የተፈጠርሽበት አላማ አለሽ። ፈጣሪ አንቺን የፈጠረሽ ለሆነ ትልቅ ፐርፐስ፣ ለትልቅ ጉዳይ ነው። ለትልቅ ዓላማ ነው የፈጠረሽ እንጂ ለተራ ነገር አይደለም። ሰው የሰራተኛ ነገር የለም። መቼም ባሳለፋችሁት እድሜ ልክ ብዙ ነገሮችን ሰው ያሳልፋል አይደለ? ስለዚህ ማንም ሰው ባለበት የሚቀር የለም። ከዛ ቦታ ይነሳ፣ ከዛ ቦታ ይቀየራል። ሲቀየር ግን የተበላሸ ታሪክ፣ የተበላሸ ነገር ይዞ መሄድ የለበትም። በህይወታቸው ውስጥ ነገራችሁን፣ ህይወታችሁን አስተካክላችሁ መስመር አስይዛችሁ ነገ ሞራል የሚባል ነገር አለ። ነገ ይሄ ጭንቅላታችሁ የማይጎዳችሁን ነገር ይዛችሁ ልታልፉ ይገባል። በምንም ታምር የእናንተ ጉዳይ የእናንተ ብቻ መሆን አለበት። የራሳችሁ ነገር የራሳችሁ መሆን አለበት። አሁን የምትሰሙት፣ አሁን የምታዩት፣ አሁን የምትስቁት፣ አሁን የሚያዘናጋችሁ ነገር ሁሉ ነገ ባዶ እጃችሁን ያስቀራችኋል። ታጣሩ ይገባል። ምን እያደረግ
ያ ነገር ያምረዋል። ያ ነገር ሲያምረው ደግሞ የፈለገበት ቦታ ይሄዳል። ሌሎች ናቸው። አረ እባክሽ ሽንቴ